يوكتو يكتناوك أني جي انجليز يادرا دارينات مينوان بتوت أجبت يك أني جزاتول يابايوهان سلساس دس بمتو لغيبس حيولت بمتوون لسودان يتكارون لتنت بمتو كفتن يادر شايلاتن إتيوبيان يغللي فتاينت يقدلو ول اندي تاسر عدر قالج يول لغيبس يادلا كمونون بلاي يلاينيو تويت فاس سواغرات يالي كايرو يهونتا عندا چيلمات سران انداي كوونوم يمياس قدرنم يون الناغن اندى غرغرو ساويانيز من كامير بشيست اي ملاك قوى بتفاس سواتك اكام زوريا ملك ايارين كسكاسي درق زند قد ونم ترسطن يمسا سدستم سودان نزا كوتاش والا يواتك مايات خجمرو والا يقبسو وچون انتن تكلا دلن بل مقوام جمرو اسرسطن يمسا زتن يو اغرمنت متا والتن انجدي ازي قانو تلك انتن يتفترو بوها وستاو صولاي منم نگر ساينو راج شو وهم ببچان يت متا قام براس جي تفاس ساگرات لاي وستا شو لاي ريتا فتر يك ريتا سبلال ودا 4 مت سبلال قويتو 1999 لاي نايل بيزين انيشيتيف تمسرته معناتن ببزو طرات تكباري انكسكاسيون يجمرو ي نايل بيزين انيشيتيف فتاي تتقاميتننا تببرن ماكل يادرغنم ماقفو تلمون كغبي يدرس زند يتلايو غجي سندوج يتببر ولوج اندي نوروت ايتوبيا يمرينت مينوان تچاوتالج ي نايل بيزين انيشيتيف ليل ادلن غبز تگودا سودان تگودا يميل ادلن وهاون بايكوتابلنا reasonable በሆነ ወይ መጠቀም መቻል አለበት ያን ብቻም አይደለም ይሄ ኢነርጂ ሴኩሪቲ ፉድ ሴኩሪቲ በጋራ የሚሰራ ነው የሚል ሐሳብ ተጀመረ ከዛም በኋላም ያው ባይንዲንግ አግሪመንት እንደ ይሄ ያንን እንደ ህግ ሊያገለግል የሚችል ሰነድ መዘጋጀት አለበት የሚል ሐሳብ መጣ ምን ተዘጋጀ በ2006 በፈረንጆቹ ያሁኑ NCF ድራፍት ተዘጋጀ በዚህም ተፋሰሱን በጋራ ፍትሃዊ በሆነ መልኩ ለመጠቀም የተዘጋጀውን ገዢ ሰነድ ከ11ዱ የተፋሰሱ ሀገራት 6ቱ ፊርማቸውን ማኖር ከቻሉ ቀጣይ ለሚመሰረተው ኮሚሽን በቂ ነበር ይሁንና ግን በታችኛው የተፋሰሱ ሀገራት በተለይ ግብጽ በተዛባይ ባለቤትነት ሳቢው አሳቢያም ይሳዩን ቆይቷል አሁን ግን ኢትዮጵያ የመሪነት ሚናውን በጉልበት ወጣችበት መድረክ ትልቅ ድልን አሳክታለች ለዚህ ደግሞ የህብር ማሳያው የህዳሴ ግድብ ከዳር መድረስ አበርክቶ ይቆላል አምስት አመት በፊት ብሩንዲ ሎቢ አርገው ለትፈረም ያለችውን አስቀርተዋል ደቡብ ሱዳን እንደዚሁ የተለያዩ ፕሮጀክቶች አነስተኛ ፕሮጀክቶችን እየሰሩላቸው እስከ ሳሙናው ድረስ ይወስዱላቸዋል እንደገና ለታንዛኒያ አንድ ትልቅ ግድብ ሰርተዋል እንዳትፈርም ብሎ ግን እነዚህ ሀገሮች እነታ አላቸው ከጀርባቸው ታንዛኒያም እነታ አላት እነቱን ታቃለች ደቡብ ሱዳንም ብሩንዲም ታቃለች ስለዚህ ታንዛኒያም ፈረመች ደቡብ ሱዳንም ፈረመች ይሄ ሊሆን ይችላል ግን ምንድነው የታላቁ ዳሴ ግድብ ማለቅ ነው እሱ ፌል ቢያደርግ ኖሮ ይሄል ዝላይ አንደርስበትም ነበር የኢትዮጵያን የፍታዊና ኢኩል ተቃሚነት መፍቴን ማረጋገጥ ምን ይችላልበት አንደኛው ተቋም የናይል ቤዚን ሪቨር ኮሚሽን ሲቋቋም ነው ብለና ማለት አሁን ታችኞቹ አገሮች ግብጽን ጨምሮ አይፈልጉትም ይሄን ብዙን ጊዜ ይሄንን ስለማይፈልጉ ባገኘ አጋጣሚ ይሄ ኮሚሽን እንዳይቋቋም ያላረጉት ነገር አለ ያልፈነቀሉት እንግዲህ የለም ማለት ነው ያን ኮሚሽን ደግሞ ለማቋቋም ኢትዮጵያም ትልቅ ድርሻ የነበራት ሲኤፍኤ የኮኦፕሬቲቭ ፍሬምወርክ አግሪመንት በስድስት ሀገሮች መፈረም ለኢትዮጵያ ትልቅ ድል ነው የናይል ወንዝ የትብብር ማቀፍ አሁን ወደ ተፈጻሚነቱ ገብቷል ትብብርን አብሮ መልማትን ከማጠናከሩም በላይ ለቀጠናው የተሰሰረ ትልቅ ድል ይዞ የሚመጣንም የማቀፍ ወደ ተፈጻሚነት መግባት ቀጣይ ለሚቋቋመው ኮሚሽን እንደ ሀገርም ሆነ እንደ ተፋሰሱ አባላት ፍትሃዊ ተጠቃሚነትን ከማረጋገጥ አንጻር ጠቀሜታው የጎላ ነው ይሄንን የናይል ቤሽን ኢሹ ማንም ሀገር ኮሚኒኬት የሚያደርገው ከኮሚሽኑ ጋር ነው እንጂ ከኢንዲቪጁዋል ካንትሪው ጋር አይደለም ማለት ሁሉም የጋራ አቋም አላቸው የጋራ አቋሙን የሚያዘባርቁበት ቤት ነው በኮሚሽኑ እንደድሮ ግብጽ ከኢትዮጵያ ጋር መታመት ፋጭበት ምናምን ነገር አይኖርም ይሄ በዲፕሎማሲ ተገኘ ስምከት ነው በራስጌ ሀገር ያሉት ተከራንተን ሀገራት ፕሮጀክት ለመስራት ቢያስቡ እውቅና ከማን ነው ማለት የሚፈቀደው ከዚህ አሁን ከሚቋቋመው ኮሚሽን እውቅና ከሰጠ የሱ ጀርባ ላይ ማን አለ የዩኤን ኮንቬንሽንስ ኦፍ ወተር ኮርስ የሚል እንትን አለ ወደ 200 ሀገራት የፈረሙበት በዩኤን ይደገፋል በዩኤንዲፒ ይደገፋል ከዛ ጥርስ ያለው ለነዚህ ለተፋሰስ ሀገራት የሚከራከር ተቋም ይመሰረታል ማለት ነው እና በዚያችም እንት ላይ አምባሳደር ድርሻ የተጫወተችው ሀገራችን ኢትዮጵያ ናት አሁን ደግሞ የሪቨር ኮሚሽን ሲመጣ ከተለያዩ ለማት ጋሮች ማግኘት የሚገባል ነገር ግን በማይሆን ፕሮፖጋንዳ ያጣነውን እንድናገኝ ድጋፍ ይሆነናል
إسألنا شون سرقة لمو بعارة لما كنايدم تلك الدرس لما فطر سورنيا أبرتين النجزوالن يا كوميشي لسه بيعمل بشارة لهم لقيب سوتشوم النجزان إسألن لسودانو شوم يتكمل لوغاندا يتكمل لكينيا يتكمل لهلوم لديارسي يتكمل بزيوس تلالو بنايل بيزين وست بالو هاجروتشوس تلالو تلاي تفصامي إندي هون يادركا.